ሰላም ጤና ይስጥልኝ የዩዝ ሀበሻ ሚዲያ ተከታታዮች እንደምን አላችሁ? እነሆ የሰዓቱ መረጃዎች ይዤላችሁ መጥቻለሁ። በቆይታችን ከምሰማቸው መረጃዎች መካከል በራያ አላማጣ የህወሓት ታጣቂዎች ሸሽተው እየወጡ እንደሆነ ለማወቅ ተችሏል። እንደዚሁም በኮረም አዲስ ድል ተመዝግቧል፣ እሱንም የምሰሙ ነው የሚሆነው። በሽሬም እንደዚሁ አዲስ መረጃ ይዣለሁ። ከዚህ ባለፈ መንግስት ዛሬ ባወጣው መግለጫ ጥብቅ መልእክቶችን አስተላልፏል፣ እነሱንም የምሰሙ ነው የሚሆነው። እስከዛው ለሚዲያ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ላይክ እና ሼር በማድረግ ደግሞ ዜናው ለብዙዎች እንደርስ ታግዙ እንጠይቃለሁ። ወደ ቀዳሚ መረጃ ይሳልፍ። የህወሓት ታጣቂዎች ከአላማጣ ዛሬ 5 ሰዓት ላይ ሸሽተው እየወጡ እንደሆነ ለማወቅ ተችሏል። ከአላማጣ የወጡበትም ምክንያት እንግዲህ ከኋላ ተቆርጠናል በሚልም እንደሆነና አንድም ግራ ካሱ ላይ ሆኖ ለመከላከል ያለሙ ይመስላል ሲሉ የመረጃ ምንጮች ገልጸውልኛል። በዚህም ከተማ ውስጥ የነበሩ ነዋሪዎችም አብረው ሸሽተው እንደወጡ ነው የነገሩኝ። ለዚህም እንደ ምክንያት የጠየቁት ፍርሃት ውስጥ ገብተናል በሚል የአላማጣ ከተማ ነዋሪዎችም አብረው ወደ ተለያዩ አካባቢዎች፣ ወደ አጎራባች ቀበሌዎች፣ ወደ ገጠሩ ክፍል ተፈናቅለው እንደወጡ ለማወቅ ተችሏል። ከዚህ ባለፈ ዋጃና ጥሙጋ የነበረው ኃይሉንም ሌሊቱን አጓጉዞ አላማጣ ላይ ካሳረፈ በኋላ ከአላማጣ ደግሞ ዛሬ 5 ሰዓት ላይ ወደ ተለያዩ አካባቢዎች እንግዲህ ጦሩን ይዞ እየተንቀሳቀሰ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በጨርጨር በኩል የሄደው መከላከያ ሰራዊት አላማጣ ኪዳነ ምሕረት አካባቢ መድረሱም ለማወቅ ተችሏል። ከዚህ ባለፈ ጥምር ጦሩ ላኛው ማለት ነው በሰቆጣ ግንባር የዛታ የፋላንና የወንበረትን መስመር ይዞ በቆረጣ ኮረም መግባቱ ተረጋግጧል። ኮረም ከአሸባሪ ህወሓትን አገዛዝ ከሁለት ዓመት በኋላ እንግዲህ ዛሬ ነፃነቷን ማግኘቷ ተዘግቧል። ይህ በእንዲህ እንዳለ በሽሬ ግንባር ሽሬን እንግዲህ ለብዙ ቀናት ከቦ የነበረው ጥምር ጦሩ ዛሬ ሙሉ ለሙሉ መቆጣጠሩ ታውቋል። ይህ በእንዲህ እንዳለ መንግስት ዛሬ ባወጣው መግለጫ ያስተላለፋቸውን ዋና ዋና መልእክቶችን እንደሚከተለው የማቅረብላችሁ ነው የሚሆነው። ህወሓት በሙሉ አቅሙ ጥቃት በመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎች በሆኑ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እየተወጣ አስገድዶታል። ስለሆነም የሀገሪቱን ሉዓላዊነት የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናይቶ በሚፈጽማቸው ተግባራት ምክንያት ጭምር ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም ደግሞ የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል። ከዚህ እነዚህ ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂዎች በተገቢው ሁኔታ እንዲያሳልጥ የሚረዳው ይሆናል። በአንድ በኩል እነዚህ ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣ ሁለንተናዊ በንግግር ላይ የተመሰረተ ስምምነት አስፈላጊ በመሆኑ መንግስት ያምናል። የኢትዮጵያ መከላከያ ሰራዊት ለአብነትም ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት በግልጽ ለማሳወቅ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ መከላከያ ሰራዊት ጦርነቱን በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገ ይገኛል። ይህንም በጽኑ ለመፈጸም እንዲቻልም ከሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲቻልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህወሓት ንጹሐንን ወደ ጦር ግንባር እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ መሳሪያነት የመጠቀም የቆየ ልምድ አለው። ስለሆነም ህዝቡና የእርዳታ ሰራተኞች ስራቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ ያደርጋል። የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን በዚህ አጋጣሚ ይገልጻል። እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነት ለማረጋገጥ እንዲቻል ጉዳዮች ከተከሰቱ የሚያጣራ ይሆናል። በትግራይ ክልል የሚገኙ ዜጎች ደህንነት ለመጠበቅ በህግ የተሰጠው ህገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለው ዝግጁነት ያረጋግጣል ሲል መንግስት ዛሬ ባወጣው መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ በሌላ መረጃ ትናንትናና ዛሬ ህወሓት ቆላንተንቤንን መልሶ ለመያዝ በሰው ማዕበል ያመጣው ኃይል ተመልሷል። ይህም የሆነው በአየር ኃይልና በመካናይዝድ ጦሩ ዛሬ ንጋት 12 ሰዓት ጀምሮ በሰው ማዕበል ቆላንተንቤንን ለመያዝ ጦር አዘጋጅቶ የነበረ ቢሆንም ወደ ስፍራው ሲያቀና በአየር ኃይልና በመካናይዝድ ጦሩ ተመቶ መበተኑ ታውቋል።
በተለይ አየር ኃይሉን የአንበሳውን ድርሻ እንደሚወስድ ነው የተገለጸው። ውድ የአዩዝ አበሻ ሚዲያ ተከታታዮች ለሰዓቱ የነበሩኝ አጭር መረጃዎች እነዚህ ነበሩ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልኝ።